ከንቲባ አዳነች አቤቤን ጨምሮ የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በሁሉ ግንባር በማቅናት ካሽባሪ ቡድኑ ጋር የተፋለመ ላለው ጀግናው የሀገር መከላከያ ሠራዊት የተለያዩ ምግብና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ ያደረጉት ከ20 ሚሊዮን ብር በላይ ወጪ በማድረግ 100 ሰንጋዎችን ጨምሮ ሌሎች ቁሳቁሶችን ነው ግዳጅ ላይ ላሉ ጀግና የሠራዊቱ አባላት በማበረታቻነት ድጋፍ ያደረጉት ግንባር ድረስ በማቅናት ድጋፉን ለሠራዊቱ ያስረከቡት ከንቲባ አዳነች አቤቤ ሠራዊቱ ውድ ህይወቱን በመክፈል ለሀገርና ዳርድን በመጠበቅ ያደረገ ያለው ብርቱ ተጋድሎ መቼም ቢሆን ታሪክ የማይረሳው ተግባር ነው ብለዋል። ኢትዮጵያ እንዳትፈርስ፣ ኢትዮጵያ የግዛት አንድነቷ እንዲጠበቅ፣ ኢትዮጵያ ነጻነቷ እንዲጠበቅ፣ ኢትዮጵያ እንድትከበር፣ ኢትዮጵያውያን አንገታቸውን ቀና አርገው የሚኖሩባት ሀገር ሆና እንድትቀጥል በማድረግ በኩል እያደረጋችሁ ያላችሁትን ተጋድሎ መቼም ቢሆን አንረሳውም። በታሪክ ከትውልድ ትውልድ ሲነገር በጀግኖች ማህደር ተጽፎ ለማስተማሪያ ትውልድ ለማጀገኛ የሚሆን ተግባር እየፈጸማችሁ እንደሆነ እናውቃለን። በክህደት ብሪት ታውሮ ሀገርን ለማፍረስ ቆርጦ የተነሳውን ወራሪና አሸባሪ ቡድን ግብዓተ መሬት ውስጥ ይፈጸም ከተማ አስተዳደሩ በቀጣይም ድጋፉን አጠናክሮ እንደሚቀጥልም ነው ከንቲባዋ የተናገሩት። ሁሉ የሚያምረው መኖራችን ትርጉም የሚሰጠው ሀገራችን ስትከበር ነው፣ ሉዓላዊነቷ ሲከበር ነው። ያኔ ነው ህይወት ሊሆን የሚችለው። እንዲያማ ካልሆነ መኖር ምን ትርጉም አለው? ስለዚህ ኢትዮጵያ ሀገራችን እናፈርሳታለን ብለው የተነሱት እነሱ እንዲፈርሱ በማድረግ በኩል እናንተ ብቻችሁን አይደላችሁ። የኢትዮጵያ ጠላቶች እስከሚፈራሩት ድረስ እስከመጨረሻው ድረስ ገንዘብ አይደለም ህይወታችንንም በመስጠት ከእናንተ ጋር አለን። የመላው ጥቁር ህዝቦች የነጻነት ተምሳሌት የሆነችውን ውድ ኢትዮጵያን አባቶቻችን በክብር ጠብቀው አቆይተውልናል ያሉት ከንቲባ እኛም ይህንን የጀግኖች አባቶቻችንን አኩሪ ገድል ጠብቀን ማስቀጠል ይጠበቅብናልም ብለዋል። አባቶቻችን ነጻ ሀገር አስረክበውናል። ሀብት አይደለም ያስረከቡን፣ ነጻነትን አስረክበውናል። ኢትዮጵያዊነትን አስረክበውናል። ኢትዮጵያን አስረክበውናል። በዓለም ደረጃ አፍሪካ የታወቀችበትን የነጻነት አርማ አንግባ ያለችው እስከዛሬ ድረስ ኢትዮጵያ ናት። የኔና የእናንተ ትውልድ ዛሬ ይሄንን ታሪክ በብዙ እጥፍ እምንደግመው እንጂ ፈጽሞ ከዚህ ታሪክ አንዳች እንዲጎድል እድል ፈንታን ሰጥም። ሠራዊቱን ወክለው ድጋፉን የተረከቡት የሁሉ ግንባር ኮማንድ ፖስት ድጋፍ ሰጪ ቡድን አስተባባሪ ተወካይ ሜጀር ጀነራል ሀብታሙ ጥላሁን በበኩላቸው በከተማ አስተዳደሩ የተደረገው ድጋፍ ለሠራዊቱ ከፍተኛ የሞራል ስንቅ እንደሚሰጥም ነው የተናገሩት። የተለያዩ በርካታ ቁሳቁሶችን ይዞ መምጣታቸው ምን ያህል የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ተነሳስተው ሠራዊቱን ለመደገፍ አይዞ ለማለት አለንልህ ለማለት እንደተነሳሳ በከፍተኛ ሁኔታ የሚያመላክት በመሆኑ በድጋሚ እንስጦታ ይዘው ከሩቅ መጥተው ሠራዊታችንን አይዞ ላለው የመንግስት ከፍተኛ አመራሮች በሠራዊቱ ስም ከፍ ያለ ምስጋናዬን ማቅረብ እወዳለሁ። በቀጣይም ሠራዊቱ ደጀን ህዝቡን ጋሻ መከታ በማድረግ ወራሪውና አሸባሪውን ቡድን ለመደምሰስ ሠራዊቱ ቁርጠኛ መሆኑንም ሜጀር ጀነራል ሀብታሙ ገልጸዋል። ሠራዊቱ ለቤተሰቡ ለሌላ ጉዳዩ እንዳያስብ፣ ለግዳጁ ብቻ እንዲያስብ አእምሮውን አካሉን ዝግጁነቱን ጁንታውን ለመቅበር ብቻና ብቻ እንዲያስብ የሚያደርግ መልእክት በመተላለፉ ይሄ መልእክት ይሄ መጣው ስጦታ ለሠራዊቱ ትልቅ ስንቅና ትጥቅ ሆኖ በቀጣይ ግዳጅ የጁንታውን መደምሰስ እንድናፋጥን የሚያደርግ ስለሆነ ይህንኑ ለማድረግ በራሴና በሠራዊቱ ስም ቃል እየገባው ለተደረገልን ሁሉ ከፍተኛ ምስጋና ያለን መሆኑን እንደገና ማረጋገጥ እፈልጋለሁ። አመሰግናለሁ። የአዲስ አበባ ከተማ አስተዳደር ከዚህ በፊትም 4 ቢሊዮን የሚጠጋ ገንዘብ ለመከላከያ ሠራዊቱ
ድጋፍ ማድረጉም የሚታወስ ነው።